እንደምን አላችሁ እንዴት ሰነበታችሁ እንዴት ከረማችሁ ኢቤስ ቴሌቪዥን ማስገረሙን ማስደመሙን ቀጥሏል አንድ የቀበናው ወንዝ ላይ ያጋጠማችሁን በትነግሩ ደሞ አንድ ትምርት ቤትም ላይ ተማራችሁ አልቀመስኩት ምንም አላልኩትም ከፍትፍቱ ቤቱ ነው የሚባለው ቆስጣውም እንደምታየው ነው ሽንኩርቱ ፈጦ ይታያል የተከበራችሁና የተወደዳችሁ ውዴ ኢቤስ ቤተሰቦች እንደምን አላችሁ እንዴት ሰነበታችሁ እንዴት ከረማችሁ ኢቤስ ቴሌቪዥን ማስገረሙን ማስደመሙን ቀጥሏል እዚህ አጠገብ ያለችው ተወዳዳሪ ሮማን ትባላለች ሮማን ደግሞ አሁን በቀረበ ሳምንታት ያሸነፈችው የምስራች ጓደኛ ናት ሮማን ዛሬ እንደምስራች አሸነፋት ሄዳለች ወይስ ምን ይሆን እኔ መስለኝ እኔ ስሜ ሮማን ግርማ ይባላል የምጣውት ከፒያሳ ነው ሼፍነት ለኔ አርት ነው ወዶሎ ስትር ፍራይዶችን ሰራለሁ ክለብ በርገር ሰራለሁኝ ቴላቴሊዎችን የፋስት ፉድዎችን ባጠቃላይ ማለት ነው ምስራች ያው በዚህ አጋጣሚ እዚህ ተመዝግባ ነበር ከዛ ተወዳድራ ማሸንፋለች እንግዲህ ያሸንፋለሁ ብዬ ተጠብቃለሁ ባላሸንፍም እዚህ መገኘት የራሱ ለኔ ትልቅ ነገር ነው የሚቀጥለው ተወዳዳራችን ደሞ ደምስን ባለቤቱ ሰላማዊት ፍቃዱ ናት ያስመዘገበችው ሚስት ደግሞ ካልጣፈጣት ባሏ ናት እንደምታሳየን ጥሩ ምግብ እንደምታሳየን እንተማመናለን መልካም እድል ደምስ ስሜ ደምስ አሰፋ እባላለሁ የምሰራው ኮልፌ አካባቢ ነው አብዛኛውን ጊዜ ያው ፒዛ በርገር ፋስት ፉድዎች አጠቃላይ ያው እንሰራለን ፕሮግራሙን ብዙ ጊዜ ባለቤቴና ልጄ ናቸው የሚከታተሉት ሷንች ወደ ዝንድ መጣም ያደረገች በዚያ ጋጣሚ ላመሰግናት ፈልጋለሁ ሰላማዊት ፍቃዱ ትባላለች አብዛኛው ጊዜ ሷንች የምትከታተለ ያስመዘገበችኝ ሷንች ውጤት ያው እንግዲህ ለማሸነፍ ነው የምጥረው አላማዬ ማሸነፍ አለብኝ ነው ያሰብኩት ብሸነፍም ደግሞ እዚህ ቦታ መጥቼ በመወዳደሬና ሷ ገፋፍታይ ለዚህ ነገር ስላበቃችኝ በጣም ደስተኛ ሆኜ ነው የሚሄድ ሁሉም ዛሬ የራሱ ታሪክ አለው ዓለም ደግሞ እቺ ተወዳዳራችን ደግሞ እሷ ከምትሰራበት ቦታ ላይ ከዚህ በፊት ምርጡ ገበት አሸንፋ አይደል ፎቶዋ የተለጠፈ ልጅ ነበርች የእሷን ታሪክ ትደግመዋለች ወይስ ደግሞ ተሻለ ቢለውን ይዛት አስገርመን ይሆናል ለዓለምም መልካም እድል እንመኛለን ስሜ ዓለም አዱኛ እባላለሁ አሁን በስራ ላይ እገኛለሁ ውድድሩን እከታተላለሁ ልጆቼ ናቸው የተመዘገቡልኝ እዚህ ውድድር ላይ እንድሳተፍ ምግብ መስራት በጣም ደስ ይለኛል ሙያውን እወደዋለሁ ደስተኛ ነኝ በጣም ስራ ስለምወድ ምግብ መስራት እወዳለሁ እና በዛ ነው እኛ ብዙ ጊዜ የምንሰራው በርገር ነው በርገርና ቁርስ ምግቦችን እንሰራለን ፒዛ አለ እና አብዛኛው የቁርስ ምግቦች እንደ ፍሬንች ቶስት ኦምሌት የቁርስ ምግብ ነው የምንሰራው ለማሸነፍ ነው እዚህ የመጣሁት የተቻለኝን ያህል ሁሉ አደርጋለሁ ጥሩ ስራ ለመስራት ሞክራለሁ ይሄን ውድድር ደግሞ በብቃትና በጥራት ሚዳኙልን የመጀመሪያው ሼፍ ሰይፈ ገብረ ሚካኤል ነው ሁለተኛው በመጀመሪያ እንኳን ወደዚህ ወደ ምርጡ ገበታ በሰላም መጣ ይያልኩኝ ሁለተኛ መጋብዝላችሁ ሼፍ ማቴዎስ ፋንታውን ነው ሼፍ ማቴዎስ ፋንታውን ከዚህ በፊት ማግኝቼ ነበርና ስለ ትህትና በእውነት ሆቴል ኢንዱስትሪ ውስጥ እንዳለ በደንብ የሚያስተዋውቅ ትህትና አይቼብ ነበር እንደዚህ መሆነን ሳላቀና ለሱም መልካም ሁሉ በምርጡ ገበታ ስም እየተመኘንልህ ለዳኝነት ጊዜ እንኳን ደህና መጣህ እንላለን ኢቤሶች ማስገረም ማስደነቁን ቀጥለናል ሰዎች ማገናኘት እዚህ ወንድማማች እናገናኛለን አብሮ የሚሰራ እናገናኛለን ዛሬ ደግሞ ሁለቱም ሼፎች አንድ ሰፈር ነው ያደጉት የቀበና ልጆች ናቸው ዛሬ ከውድድሩ መጀመር ግባቱን ከመናገር በፊት አንድ የቀበና ወንዝ ላይ ያጋጠማችሁን በትነግሩ ደግሞ አንድ ትምህርት ቤት ምን የተማራችሁ ስለዚህ ቀበና ወንዝ ላይ ሰጥቷኙ ያጋጠማችሁ ለቀበና ሰውም ለቀበና ህዝብም ለኢትዮጵያ ህዝብም ባካችሁ ብትነግሩልኝ አመሰግናለሁ በጣም ኢንትረስቲንግ ነው ሰይፈን እዚህ ማግኘቴ ኢቢኤስ ላይ በጣም ኢንትረስቲንግ ነው የሰፈሬ ልጅ ነው እንግዲህ ያው የቀበና ልጆች ሁሉ ጊዜ አንድ ቀበና ልጅ ሆኖ ሳያደርገው የማያልፍ ነገር አለ እሱም ቀበና ወንዝ ውስጥ መዋኘት ነው አክቹሊ ቀበና ወንዝ የሚነሳው ከላይ ከተራራው ጥንሰስ የሚባል ቦታ አለ አንድ ግብዣ ነበረ ቤተሰብ ውስጥ የነበረ ግብዣ እኔ ያንን ግብዣ
ላለመሳተፍና ለመዋኘት ከጓደኞች ጋር አጥንሰስ የሚባል የቀበና መነሻ አለ። እዛ ከቤተሰብ ተደብቄ እጄ ዋኝቼ ስመጣ ምንም እንዳልተፈጠረ ነበር ቤት የገባሁት። ነገር ግን አባቴ ጠራኝና ፊቴ ነጭ ሆኖ ሲያይ ያ ዋና ሰጥቷይ ነጭ ሆኖ ነው የሚታየውና እዛ ውስጥ ጂንስቲ አምጣ ብሎ እንዲ ነው ነካነካ ያደረጋት። ያ ወዲያው ነጭ ሆነ። እኔ ወታደር ልጅ ነኝ እንግዲህ ያችን ወታደር ቀበቶ እንግዲህ ወታደር ልጅ ሆነ ያልቀመሰ የለም። ሸራዋ ቀዳዳ ቀዳዳ ያላት ያው አልጋ ስር እስከገባ ድረስ ተገረፍኩትን አስታውሳለሁ። እንግዲህ ሼፍ ማቴዎስ እና መሰግናለን። የሼፍ ሰይፈን ገጠመኝ ደሞ የቀበናው ዝን ገጠመኝ እንስማ። አ መሰግናለሁ። እኔ እንኳን ዋናም አልችልም ነበር ወንድሜ በጣም ይወኛል። ሰው በሌ የሚባል ቦታ አለ ወደ ቀበና እንደነው ካዋሬ ወደ ታች ነው። ድሮ ቁጣባ ነበር ፓይለቶች ምናምን የሚኖሩበት ቁጣባ ነበር። አሁን እንደሆነ አላውቅም። እና ዘሄዶ ሲወኝ እኔ ደሞ ገብቶ ይሞትብኛ ይያልኩ ዳር እጄ ተጠብቃለሁ። እሱ ደሞ ከጀርባ ይመጣና ስከሉ ሲዘፍቀኛል ማለት ነው። ይዘፈቀኝ ምክንያት እጃችን እዚ ላይ ከተከዋኘን እሱ እንዳለው ከዋኛ ነጭ ይሆናል። ስለዚህ የቤት ገብቼ እንዳልናገርበት እኔንም እስከሉ ሲነከረኝ እናሳበ መገረፍ ስላለ ሁለታችንም አልናገርም ማለት ነው። በጣም እናመሰግናለን ሼፍ ማቴዎስ በዚህ አጋጣሚ እኔም ያቺን ሸራቀበቱ ይወታደር ልጅ እኔም ቀምሻለሁ። እናንተም በሼፎቹ ገጠመኞች ዘናፈታ ብላችኋል። እንዲ ዘናፈታ ብላችሁ ነው 30 ሺህ ብር እንድትበሉ የምንፈልገው። በምርጡ ገመታስም መልካም እድል እየተመኘንላችሁ ባካችሁ ተወዳዳሮች የተሰጣችሁን ግባት ለማየት ሞሰቦቻችሁ ክፈቱ። የተሰጣችሁም ግባት ሃት ሶስ፣ አሳ፣ ቀይስር፣ እርድና ኦሬንጅ ነው ብርቱካን። ከዚህ በተጨማሪ ግባት ከፈለጋችሁ ፍሪጅ ውስጥ ስጋና የወተት ተዋጽኦ በዚህ በአለም አጠገብ ቅማቅመም እንዲሁም ከሮማን ጀርባ አትክልትና ፍራፍሬ አለናችሁ። ዳኞቻችን ሁለት ናቸው። የምትሰሩት ሶስት ሳህን ግን አንድ አይነት ምግብ ነው። በምርጡ ገበታ ስም መልካም እድል የተመኘንላችሁ ውድድሩ ተጀምሯል። ግባቱ ያው አልከበደኝ ማለት ያሳስበው መጀመሪያም ያው ከፍተን ካየነው በኋላ ሳስበው በቃ አትክልቱን እንደ ቺፕስ ከጎኑ ከሳንዱች ጋር ይያቀርባል ብዬ ነው ያሰብኩት። ኮተሌት ነበር መጀመሪያ ያሰብኩት። ኮተሌቱን ትችልና ጉላሽ ለማድረግ ጀመር። ጉላሽን ማከታተፍም ልክ አይደለም ለጉላሽ ዝግጁ አይደለም ማሰብ ሲጀምር በምርጡ ገበታ ስም መልካም እድል እየተመኘውላችሁ ለሁሉ ግዜም ለሁሉ ተዳዳሪዎች እንደምለው የምነግራችሁ ነገር መጀመሪያ የቆጠባችሁ ሰዓት አሁን ያደረጋችሁት ፍጥነት ለበኋላ በደንብ ይጠቅማችኋልና አሁን መጀመሪያ ላይ ፍጥነታችሁ በደንብ ጨምሩ። መልካም እድል። ሳንዱች ነው ከመጀመሪያው መስራት ያሰብኩት አትክልት ጋር ነው። እና አትክልቱን ያው ከጎን አርጌ ዝኩኒ፣ ደበርጃን፣ ብሮኮሊን አርጌ መስራት ነበር ያሰብኩት። እና እሱን ቀቅዬ ብላንች ካረኩት በኋላ መጀመሪያ የመጣው ሐሳቤ እሱ ነበር። ምን ሳይው ሰዓቱን ይሄድብኛል አልኩና ዝም ብዬ እንት ማለት ጀመርኩ። ከገባው በኋላ የሰራሁት አሳውን ነው። አሳውን ፊሽ ፊንገር ነው የቆራረጥኩት። ማርኔት ማደራረግ ላይ በቃ አሳውን ማርኔት ለማድረግ ስለ ነበርኩ ጓት ሶሶች ግዴታ መጠቀም ስላለብኝ ሁሉንም የሚለውን ሳስብ በጣም ተወዳዳሪዎች 18 ደቂቃ ነው የሚቀራችሁ። አበርዱ ከለር ዳርጌ ከኦሬንጁ ጋር ነበር ማቅረብ ያሰብኩትኝ።
ተወዳዳሪዎች በመርጡ ገበታ ስም መልካም እድል የተመኘንላችሁ የቀረው 12 ደቂቃ ብቻ ነው በጣም ፍጥነት ያስፈልጋችኋል የመክተፍ ውድድር አይደለም ይሄ የምግብ ማብሰል ነውና ከሰዓታችሁ ጋር አድርጉት የቀራችሁ 10 ደቂቃ ነው ፍጥነት የግድ ነው ሰባት ደቂቃ ብቻ ነው የሚቀራችሁ አምስት ደቂቃ ከ20 ሰከንድ ይቀራል ትንሽ ፍጥነት ጨምሩ ፈይሰሩን መጀመሪያው ሳላድ ለማድረግ ነው ሚክስ ሳላድ ለማድረግ ነው ሃፍ ኩክ አርጌ ለመጨረሻ ላይ ሚክስ ለማድረግ ነበር የሷን ምርጥ የምትለውን ገበታ ያወጣች ነው ዓለምም እንደዛው ደምስም ከደረሰና ያለን በ3 ደቂቃ ተኩል ቀይስር ይደርሳሉ ይሄን መልካሙን ሁሉ ካንተ ጋር ይሁን ድሬሲንግ ላይ ሰራሁት ከዛ በኋላ ደግሞ አትክልቱን ሰላጣውን ይሰራሁት ከዛ ሳውን ጠብስኩኝ አወጣኝ ማለት ሁለት ደቂቃ ከ40 ሰከንድ ይቀራል ሁለት ደቂቃ ከ20 ሰከንድ እየቀረ መጨረሷን ለማረጋገጥ ትንሽ ሰከንዶች የቀራት ሮማናት ብዬ ገና ተናግሬ ሳልጨርስ ጨርሻለሁ ብላ ደውላ ዓለምናት መጀመሪያ ጨረሰችው ደውላለች ሮማን ያሰማመረች ነው 1 ደቂቃ ከ40 ሰከንድ ይቀራል ሮማንም ደውላለች የጀመርኳቸው ሳይድ ዲሾች ደግሞ ረጅም ሰዓት የሚፈጁ ናቸው ሩዙ ገና ተከክሎ ቬጅቴብል ምናምን ይገባበታል ለዛ ነገር ሁላ ሰዓትም በቃ አልበቃኝ ሰዓቱ እንደማይበቃኝ ሳውቅ የባሰ ኮንፊዩዝን በየቤታችሁ ያላችሁ ወደዚህ ውድድር መጣችሁ መወዳደር የምትፈልጉ መጀመሪያ ላይ ሌላ ግባት መጨመር ክፋት አይደለም መጀመሪያ ላይ ግን የተሰጣችሁን ግባት ላይ አተኩሩና ከዛ በተጨማሪ ሰዓታችሁ ለምን ታስበላላችሁ የተባላችሁ ሰርታችሁ ከዛ በኋላ ደግሞ ወደ ሌላው መሄድ 40 ሰከንድ ይቀራል 30 ሰከንድ ይቀራል ሀ ሰከንድ ይቀራል 15 ሰከንድ 10 9 8 7 6 5 አራት 3 2 1 0 አልቋል አልሚ ምርቶች በሱሉልታ ፋብሪካችን የቆሎ ዳቦ ቆሎ ሽሮ በርበሬ እንዲሁም የተለያዩ የባልትና ውጤቶችን አምራች የጥንካሬ ሚስጥር በሰፊ አቅም ተመርቶ ገበያውን የሚመራ በጣሙ የሚመረጥ በሁሉም ቤት እንደተወደደ የዘለቀ
በአሜሪካ እህት ኩባንያችን ሰላምታ ኤልኤልሲ በካናዳ እንዲሁም በተለያዩ ሀገሮች ምርቶቻችንን ያገኙታል። አልሚ ምርቶች የጥራት ልቀት። የተከበራችሁና የተወደዳችሁ ውድ የኢቢኤስ ቤተሰቦች የመጀመሪያው ዙር በሼፎቹ መካከለ የተደረገው አስጨናቂ ነበር ውድድር ተጠናቆ ለውጤት መጣል በመሸነፍ ውስጥ ማሸነፋል እዚህ መምጣት ራሱን በቻለ አሸናፊነት ነው በሚሊየን በሚታይ ሰው ፊት መቆም ራሱ አሸናፊነት ነው ለዛ ናቀብጭማችሁ እዚህ መጣችሁ የመጀመሪያው ገበታ የዓለም ነው የዓለም ገበታ ዳኞሽ ጋር ቀርቧል ሼፍ ሰይፉ ለሶስታችሁ ማን እንደምን ነገር መናገረው ነገር አለ ሼፕ ማለት ምን ማለት ነው ሼፕ ማለት መቀቀል ብቻ አይደለም ኪችኑስ መቀመጥ ብቻ አይደለም የተዘጋጀው መብላት አይደለም አሚን ማቅረብ ብቻ አይደለም መፍጠር ነው ምንድነው ስትፈጥሩ የሆነ ነገር እዚህ ጋር ሁን 3 ምግብ 4 ምግብ ተሰጥቷችሁ በዚህ አርጋችሁ ግን ሌላውን ጨማምራችሁ ስሩ ነው የተባላችሁት ሼፍ ከሆናችሁ doesn't take ምንም ደቂቃ የሚወተሰን በቃ ኢንፑት ነው የሚቀበ እዚህ ውስጥ ነው ከተጭን ግላታችሁትና ወዲያው አውጣችሁ መስራት ነው አሁን በሶስታችሁም ላይ ያየሁት ነገር ምንድነው ከመጀመሪያ ጀምሮ መርበትበት ነው እዚህ ስትመጡ እርግጥ ነው ቴሌቪዥን ላይ ሰው ሲኖር ሊያርበተበት ይችላል ይሆናል ግን ቢሆንም አውቃችሁበት ነው መምጣት ያለባችሁ እዚህ ስንመጣ የሆነ ነገር ምንድነው ማሳየት አለብን በራሴ መመካበት ሰው ሼፕ ብሎ ያለኝ ሰው በዚህ መመካበት የሆነ ነገር ማሳየት አለብኝ ብሎ ነው ሰው የሚመጣው የሰራሽው መጀመሪያ ብትነግሪኝ ምንድነው የሰራሽው እንደ ሳንዱች ነገር ነው የሰራሁት ሳንዱች ነው የሰራሽው አዎ ከአትክልት ጋር እሺ የተለያየ ሳንዱች አለ አትሊስት ስጨምሪው የሆነ ነገር ማበያ ነገር ቢኖረው የሆነ አሁን አንቺ አስቀመጥሽው አንደኛ ፕሬዘንቴሽን ይሄ ብሮኮሊ አልበሰለም ይሄ ጥሬው ነው ያመጣሽው ደሞ ባፍጢሙ ደክተፍተሽዋል if you are a chef chef የሚባል ይሄ ነው እንጂ ይሄ እንደ አበባ ወደ ላይ መታየት አለበት አበባ ነውና አልቀመስኩት ምንም አላልኩትም ከፍትፍቱ ፊቱ ነው የሚባለው የደረቀ ነገር ምን ያ ነገር ፕሬዘንቴሽኑ ምንም አይማርና ለኔ እንተለለው አልችል አም ሶሪ ግን መማሪያ ሊሆንሽ ይችላል ይሄ ለኔክስት ስቴፕሽ ለማደጋሽ ሊሆን ይችላል ብዬ ነው ገምተው ሼፍ ሰይፈና መሰግናለን ሼፍ ማቴዎስ እንኳን በሰላም አሁንም ወደ ምርጡ ገበታ በሰላም መጣ የመጀመሪያ አስተያየትን ለመስማት በጣም ጓጉተናል እንግዲህ ሰይፈ የተከሰው ነገር አለ ቤዚካሊ ሼፍ ሲባል ምን ማለት ነው አሁን እናንተን የምናይበት አይነና ወይም ቤት ውስጥ ሊሰሩ ወይም ሙያቸው ሌላ ነገር ሆኖ እዚህ ቦታ ሊወዳደሩ የሚመጡ ሰዎች አሉ እነሱ የምናይበት አይን ሌላ ነው ግን ሼፎች ስትባል ደግሞ ምናይበት አይን ሌላ ነው ምክንያቱም እናንተ ትልቅ አላፊነት አለባችሁ ምግብ ገዳይ ነው ፕሮፐርሊ ሃንድል ካልተደረገ ምግብ ይገላል ምግብ የጥቅሙን ያህል ይገላል ስለዚህ ለአንድ ሼፍ መጀመሪያ ወሳኝ ነገር ሃይጂን ነው ሳኒቴሽን ነው የግል ንጽህና የአካባቢ ንጽህና ነውና ሌላኛው ነገር የቀረበላችሁ ግብአቶች በጣም ጥሩ ግብአቶች ነበሩ ግን ምንድነው ሶስታችሁን እንትን ተናብላችኋል ከተረብሻችኋል ደምስ በስተላይ ከመጀመሪያው ማልነበርክም በቃ በቁጥር ስር ምንም በቁጥር ስር ለማድረግ አልወከርክም ነበር ያ የሆነበት ምክንያት ሶስታችሁም ኮንትሮል ያደረጋችሁበት ምክንያት ለሼፍ በጣም ኢምፖርታንቱ ሚዛን ፕላስ ነው ፕሪፕሪፓሬሽን ጋር በደንብ ሬዲ ካደረጋችሁ 50 100 ሰው ሲመጣ በ15 ደቂቃ ውስጥ መጨረስ ትችላላችሁ በተለይ ቀረቡላችሁ ምግቦች ደግሞ በተለይ አሳና ቬጂቴብሎቹ ከቀይ ስሩ በስተቀር ቶሎ ሊበስሉ የሚችሉ ናቸው 5 ደቂቃ ውስጥ ብላንሽ አድርጎ ማውጣት ነው ነገር የሚጠበቅባችሁ ስለዚህ ይሄን ካልኩኝ በኋላ ይሄን ምግብ ሰይፋል ቀመሰው እኔ ግን ታግዬ ቀምሼዋለሁ ምክንያቱም አትሊስት እንደው ጣሙ ምን ይመስላል የሚለውን ዝም ብዬ ጃጅ ከማድረግ መቅመስ ስላለብኝ ማለት ነውና አበሳሰሉ ፕሮፐር አይደለም አንድኛው እንትን ያለ ነው ጭስ ይላል ያለው አሳው ዋይት ፊሽ ነው ዋይት ፊሽ በተለይ ሲጠበስ ምን ይባላል ፎር 1 ኢንች 10 ደቂቃ የሚባል ነገር አለ ቲክነሱን ጠብቆ ለምን አሳ በጣም ሴንሲቲቭ ነው ፋቲ አለው ኦሜጋ 3 የሚባል ፋቲ አሲድ አለው አንድ ፕሮቲን አለው እነዚህ ነገሮች ደግሞ ለባክቴሪያ ሃርበሪንግ በጣም ሴንሲቲቭ ስለሆነ ኢንተርናል ቴምፕሬቸራቸው ቢያንስ ከ70 ዲግሪ ሴልሺየስ በላይ መብለጥ ይችላል አለበት ስለዚህ ያንቺ በጣም ሳቱን ስላጋልሹ ቴምፕሬቸሩ ቀስ ያለ
አርገሽ በትጠብሽ ውስጡንም ያበስልሻል አንቺም ከላይ በርን አርጓል ኦራዲ ውስጡ ሳይገባ ከላይኛው በርን አድርጓል ስለዚህ አቀራረቡ ዳባ አቆራረጡ ብትንትን ወጥቷል ያለው ውድድሩ ጥሩ ነበር ገባቱ ብዙም ከባድ አልነበረ ግን ያው ትንሽ ፍራቻው ነው ውዴ ቤስ ቤተሰቦች ዳኞች ለዓለም ገበታ የሰጡትን አስተያየት ሰምተናል ሮማን ያንቺ ነው ዳኞች ስለ ሮማን ነገር ምን ትላላችሁ በተለይ መጀመሪያ ያልኳቸውን ለዓለም ያልኳቸውን የሃይጂንና የሳኒቴሽን ነገሮች ብትጠብቂ የተሻለ ምግብ ፕሬዘንት አድርገሻል አቀራረቡ ሲምፕል ሶፍስቲሬትድ ያልሆነ ነው አጀማመርሽን አይቻለሁ አጀማመርሽ ጥሩ አድቫንቴጅ ወስደሽ ነበር ሼፍ ሲንዳላው ዲፕ ፍራይሽን ቀድመሽ ይዘሻል ያለሽው ቢዛምፕላሽ ላይም ሪላቲቭሊ ደና ነሽ ያለሽው ብሬድ ዳይሬክሽንበት መንገድ ቁንጥሩ ነው ሶ ሚዛምፕላሽን ለማስተካከል ሞክረሻል ያለሽው ካሮትሽ ማን ነው ቀይስርሽንም ፈክፍቀሽ ለመጠቀም ሞከርሽ ሰዓትሽን ቀንሽላል ለምን ሰርፌስ ኤሪያውን ቀንሰሽዋል ያለሽው ሶ ኢዚሊ ኩክ ያደርጋል ግን ስቲል ያንንም ሜተር ተጠቅመሽ ቀይስርሽ ኮምፕሊትሊ ወይ ጥሪ አይደለም ወይ አልበሰለም እንትን ነው አሳው ጥሩ ነው ጎልደን ብራውን ነው ያው የተጠበሰ ነገር ጎልደን ብራውን ነው ውስጡ ጁሲ ነው ሶ ላይ ክሪስፒ ነው ማሪኔት ያረክሽበትን ቅመሞች ይስማሉ ኢትስ ፋይን ሰላጣሽም ጥሩ ነው እንደማንኛውም የቤት ግን ያው እንደ ሼፍ ኤክስፔክት እናደርገው ነገር አለ ይሄንን ምናልባት እናቶቻችንም ከዚህ አስፈልጠው ሊሰሩት ይችላሉ እንደ ሼፍ ትንሽ ገፋ ብታደርጊው more energy ብትሰጪ እንዲናገር ምክንያቱም ኮኪንግ ፍልስፍና ነው ማለት ካልቸር አለበት ውስጡ ማህበረሰብ አለበት ውስጡ ብዙ ነገር አለበትና ገፋ ብታደርጊው አይ ቲንክ የተሻለ ይሆናል ስጠራርጊ ፎጣሽ ላይ ነበር ክሊን ምታደርጊው መክተፋሽን እንደነዚህ አይነት ነገሮች አሁንም ደግም ይላልው አክሰፕታብል አይደሉም ለአንድ ሼፍ ቤዚክ ነገር ሃይጂን እና ሳኒቴሽን ነው በተረፈ ጥሩ ነው ነገር እናመሰግናለን ሼፍ ሼፍ ሰፈን እንደላል ቀይስሩን በመንድ ነው ማሪን ታርጌሽን ነው ጠብሰሽው ነው ማርገሽ ጠብሽ በምን ጠብሽ በዚህት ምን ጨብርሽበት ነው ነገር ዝም ብሎ ቆንደበርበርና ጨብ ብቻ ኦኬ ቀይስሩን ሞር ማሪኔት ብርቱካኑ ምናምን ነው ታርጌሽ እንኳን ብታርጊው ሞር ፍሌቨሩን የሆነ ቴስት ያወጣልሽ ነበር ሰላጣው መጨረሻ ላይ ነው እንደውም ሽንኩርቱን ግድፍ ግድፍ አርገሽ ጨመርሽው ቀይ ሽንኩርት ያቃጥላል ሲባል ታቀልሽ ነው ጥሬ ሲባል እሺ ቀይ ሽንኩርት በጣም ስላይስ ተደርጎ በውሃ ውስጥ ትንሽ ዘብዘብ ብታረጊው አቃጥሉ ሲበላ ከንትኑ ጋር ነው ይሄ ያሰራርሽው ቀድም እሱ እንዳልሽ ይሄ ራሱ እንትኑ ለስተው እንትኑ እንኳን አላወጣሽው ማን ነው ፍሬውን እንኳን አላወጣሽው እንደዚህ ነው ከደደደ አርከሽ ነው አወጣሽው ፊሹም መልኩ ነው የሚያምረው ቴስት የለው መልኩ ያምራል ጎልደን ብራውን ስለሆነ መልኩ ያምራል ግን ሰበላው ምንም ነገር እንደ ውስጡ ሶፍትነት አለው ግን ሞር ይሄ እንትን የእንትን ፊሽ አይደለም ነጭ ፊሽ አይደለም የሆነ ስትሮንግ ፍሌቨር ይፈልጋል እሱ የራሱ ምንም ቴስት የለው የቺክን ብሬስት እንደማለት ነው ስለዚህ ሞር ፍሌቨር ብታረጊው ቆንጆ ነበር ኦርጋናይዝድ አይደለሽም ፊቲሽ ዝም ብሎ ሲሰራ የሆነ በቃች ጎበዝ ዝም ብላ ያያየችው ምትሰራ ምናምን እንትን ያለን የመሰለን እና መክተፋሽኑ የረገጥሽው መሬት ላይ መክተፋውን መሬት አስቀምጥሽው በዛ ላይ ሰርተሽ አብልተሽ የረገጥሽው መሬት ላይ አይደል ልከለሉ አይደለም ድስቱን መሬት ድስቱን ስለዚህ ያው ቀደም ያልነው ነገሮች እንደዚህ ሆኖ ያንቺ ያው ለቤት የሚበላ ቆንጆ ነው ግን ሼፍ አያረጋሽ ምን በምን ታመር ሳይው ቀላል ነው ስትገባበት ነው ተደነግጠው ያው ግባቱ አልነበረም ያው ሰሰራ እቃው ሲቀመጥ ከስር ማረጉ ነው እንትን ያለኝ እንጂ ሌላ ነገር ምንም ችግር አልገጠመኝም እኔ እንግዲህ አልፋለሁ ብዬ አስባለሁ እንደ እግዚአብሔር ፍቃድ mybunna.net ተፈጥሯዊ ኢትዮጵያዊ ቡና mybunna.net ብለው ገብተው አሁኑኑ ማዘዝ ይችላሉ ቢሲንካ ዋይልድ ኮፊ mybunna.net ተጀምሮ ያላለቀው ያልተቋጨው ገበታ የደምስ ነው ዳኞች የደምስ ነው ምግብ በሰዓት አልጨረሰም ግን ለማየት ያለበትን ደረጃም እንዲያቀው እየቀረበላችሁ ባዶ ሳህን ነው
سلال درسة نو في اللي تاجو جن دو يهدبتن درجة النا يمكرون نجر ديكب مجمرة مي درجون نا مجرش هلا مي درجون نجر ما هو قلب سنتنون فيشون كتاتفست كتفن دايوت هكا دكا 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 كارجا خلون استكاكل منالك منالك مثل مجمرة مي كنون حالا مي كنون ما هو قلب سو يسدهن مسات هين جرسة هين سرا كتبالك perfect ونال راس كن أسوأ سرا دمو راس بتشارم تحسو لازم مجمرة مي كنون يتنيانو مجمرة مسرات هلا بين يتنيانو بلا يمسرات يماس سبنا كالكوليت على جزيهنا متكم ينتفعن تانو بتأم كمجمرة ريلاكس هون أنا بال ونتين بتأم ريلاكس هون أنا بال نوم تشنو حالنا أنا بال الكتب كذا ريلاكس هن عاطفة هو بكا متسرعون ياتا يمي مسرو لذي قلاش نو سرع اللي أركني أنا بالون قلاش إيه في أنت نبزوك زي ساعة لا يفجب بشرالك ما جمرين فجوت النجاروش ما سكا كنا بره بهون إيه سبينا فوستان هلا سبينا شو أوكي نزي فرعر قام لا يداو يارق هات نجار تورن جن من دنو هون يا أنت نجار تايمون على تبك ميتون من لسرع على تبك لذي عندن ستة عندن ما جرش عليه كيسر تلت نبر ك كأنتنجارا ك كيسرو من التارجو هالجانب أفكو كارجي إن ده vegetable سران بير. ده vegetable كذي كذا كون لما أقرب. سالاد mix سالاد لما. أوكي أوكي أيه بقى ما رجعت شنن بير. أهون الصا يكيسرو ناس سرارو تام smart way. ده درجة جزيف جدا ما رجع. سلذي يهين إن بتحسب كونجون بير بيجينو ملوب أم سالك علم. شيف ماتيوس. كم مجمع رانيم سيفن دالو ساي براس متوامن أي شيء نبرك أسيال كي ترجع كان نبرة نجارو كل ما سرعتي مكركو قري هون أبو تالي completely nervous وق بق أمتي زوم تجبتوت أفاد كزالا من بقى أيوه ما تجيم ساي بريد لما رجع مكرك بيت أنت ياهم كلونهم يمسلو أمين so بريد بق كزالا كمان متي زوم تجبتوم تفتو بعد على لنا إنه completely nervous يومكو الموشن هن سميتن مياز على شالك من برا قصت أم دم التانو شن كرتو فتو التايا روزنا روزنا عمون أنت زكارا دمين ديش نو قد بريزنت لما عارك ساي ديش عارك من دمين ديش نو كونسبت is like نج روزنا عدر ركو من مغري سبايس يلو ونجو نبرا تساتون قباتوش نورمال نبرا يعني ميكابر نقران نبرا أنا بوستي براسي ياساب كايري لساري الكتب مغري تشي ولت كزي حساب كاير كوستي بزان ساعات لا يالي دي كان مالا غنازبكو نورمالي بقى لسرا الچالكو حال فالو بيال اسبم راسي مزو طيوالو ني راسي بقى انتم بيوالو براسي لايم ساعاتو نجي اندال سراو سلماك يا يال تسرا دمو ماركيلو يتكبراچونا يتوددادچو ود اي بي اس بيتسبوچ يمجمر يوزر بشيفوچو مكاكل يتدرجو 30 شبر مياشلمو يمرطو غبتا وددر علقو عند سو ماسنا بچا ساعتو درس ايهننم لماوك انقطرالن جن كمقطري بفيت كل غزي اندملو زي غار ستقومو نانته اشنافيوچ ناتشو بساعت على ما چرسم على ما چال ادلم نعم من مشن في مصر شادل من ميدي مصر شادل لبيت رومان كسوستاج وربيت ميد ميد بوالا بالكو نورو انداتي عندانياو سيل يهونا سوى انشن كالة سوى متيني مصر شادل عالم بدرون ما يمنس لجانش سوى من ميدي مصر شادل والا تاني هي دادو بيا سوال دمسس أنا ميد ما نيدانش علم ما نيدانش علم أبرشات النتيجة صوت هاتشوم النتيجة اللي كوتش كردمو يا، أهونم بيجي بيتعدى صنديقكم من فلقة،
ለሁለተኛ ውድድር የሚያሳልፍ ነገር ለውድድር ተብሎ ሊኖር ይችላል ግን ያው በቃ ከአሳ ጋር የተገናኘና ከዶሮ ጋር የተገናኘ ነገር በተለይ የማይታለፉ ነገሮች አሉ። ዋናውና ትልቁ ነገር እሱ ነው። እንደሌላው ግዜ ሆዴ ውጭ ውጭ ብሎ ድጋሚ ለመጥራት እንኳን ሻልተባልኩም ዛሬ አንድ ሰው እንኳን ድጋሚ እንዳልኩ ዳኞች በዚህ ላይ ጠቅለል ያለ አስተያየት ተመልካቹንም ሌሎች ተወዳዳሪዎችን የሚመጡትንም እነሱንም የሚያስተምረውን አስተያየታችሁ በጉጉት እንጠብቃለን። ቀይ መስመር ታልፏል። የሼፎች ቀይ መስመር ንጽህና የሚለው ነው። ስለዚህ ምንም ልናመቻቸው እንችለው ነገር የለም። እሱ ነው። ነገር ግን አንዳንድ ጊዜ ውድድር ሲባል በራሱ ስለሚያስደነግጥ እናንተ አሁን ጠቅላላ ዕውቀት የላችሁም አቅም የላችሁም ይያልናገርም ያለው ድባብ እንግዲህ ተጽዕኖ ፈጥሮባችኋል ይያስባለሁ። በተለይ እንዳጀማመራችሁ ደምስም አይ ነበር ዓለምም ሮማንም አያችሁ ነበር አስጀማመራችሁ ኮንፈረንስ ያላችሁ ይመስል ነበር። በኋላ ላይ ግን ያው ውድድር የሚለው ነገር ስነ ልቦናችን ላይ የሚፈጠረው ተጽዕኖ ስላለ ያ ተጽዕኖ አድርጎባችኋል ብዬ አስባለሁኝ። ነገር ግን ዛሬ ተሰጣችሁን አስተያየቶች ከንጽህና ጀምሮ ሚዛን ፕላስ ወይም ፕሪፕሬፕሬሽን ወይም ቅድመ ዝግጅትን ማዘጋጀት ጀምሮ የትኛው ምግብ ቀድሞ ቢዘጋጅ ቀድሞ ያዋጣል ቶሎ ይበስላል ውህዶች ምግብ ማለት ምን ማለት መሰላችሁ ኩኪንግ ምግብ ዝግጅት ማለት በእያንዳንዱ ነገር ላይ ቫልዩ እሴት እየጨመርን ለመብላት የጣፈጠ ለአይን ያማረ ለሰውነት የሚጠቅም ነገርን ለሰው ልጅ ማቅረብ ነው። ሶ ዲል ምናደርገው ከሰው ጋር አለ። ስለዚህ ማን ባይ ዘ ወይ በአጠቃላይ ሆስፒታሊቲ ኢንዱስትሪ ኢት ኢዝ people to people business ነው ይባላል። ማለት ሰዎችን ነው እናስተናግደው። ስለዚህ በዚህ ደረጃ ወደፊት ራሳችሁን አብቅታችሁ በተሻለ ሁኔታ እንደምናገኛችሁ አስባለሁ። አሁንም ደግም ይላለው መምጣታችሁ በራሱ አንድ ትልቅ ራሳችሁን ያሸነፋችሁበት መንገድ ነው። ስለዚህ ተሰጣችሁን ሐሳቦች በሙሉ ተጠቅማችሁ የተሻለ ሆናችሁ ሌላ ጊዜ እንደምንገናኝ አምናለሁ። ለዛሬ ግን አልተሳካላችሁ። ሁላችንም ያለፍንበት ነው። ምን ሰራውን ስራ ምን አረጋውን ነገር ሁሉ አልፈንበታል። ዋናው ነገር ምንድነው? መጀመሪያ ምንድነው መሰራው ካያችሁት ምግቡም በኋላ ይሄን ነው መሰራው ይሄን ነው ማረገው ብሎ ፕላን ማረግ። ፕላን በጣም ኢምፖርታንት እንደ ሁሉ ነገር ፕላን ካልተደረገ ትርምሱ ስሱ ነው የሚወጣው። ሌላ ካሜራ ስላለ ምናልባት ድንግርግር ወጣችሁ ሊሆን ይችላል ግን ያም አያወጣችሁም። ምትሰሩትም ስራ ምንም ሰው እንደሌለ አይታችሁ ራሳችሁን ስራችሁን ከሰራችሁ የሆነ ነገር ከደረሳችሁበት በኋላ ከዛ መንገዱ ራሱ ይመራችኋል። ስራው አንድ ከተባለሽ ግን ሁሉ ነገር ነው ይበላሽባችሁ ማለት ነው። እያንዳንዳችሁ የሆነ ተሰጦ ልምድ አላችሁ። ሁላችሁም ብትሆኑ እዚህ ልምድ ባይኖራችሁ ተሰጦ ባይኖራችሁ በራሳችሁ መተማመን ባይኖራችሁ ቴሌቪዥን ላይ አትመጡ። ስለዚህ ይሄንን ለማዳበር ምን ብንሰራ ከዛሬ ምን ተመረናል የሚለው ነገር መምጣታችሁን ወይም ደግሞ አለመሸለማችሁን ሳይሆን ማየት ያለባችሁ ምን ተመረናል ለነገው ምን ይጠቅመናል ለስራችሁ ላይ እውነት ነው። ለስራችሁ ላይ ወንስ ነገ ሄዳችሁ ወደ ስራችሁ ስትገቡ በዛ ስራ ላይ ብዙ ምታሻሽሉት ነገር አለ። ይሄንን ከተጠቀማችሁበት በጣም ብዙ እንትን ያላችሁላችሁና እውቀት እንዳላችሁ አውቁ። የተደፈነ አይደለም ምንም ሳታውቁ አይደለም የመጣችሁት እዚህ ውስጥ። አበረታቱት አስተካክሉት እንዴት አርጋችሁ እንደምትሰሩ ቀድም እሱም የተናገራችሁ ሚዛን ፕላስ ያላችሁ ነገር መጀመሪያ መቅደም ያለበት ያለውን ነገር ሁሉ ነገር ካወቃችሁ ትደርሳላችሁ። ማረግ መድረስ የሚገባችሁ ቦታ ሁሉ ትደርሳላችሁ። ዛሬ ባይሳካላችሁ ነገ ይሳካል። አሪፍ ነበር ያው እንትን ሙከራ ነው ሙከራ አሪፍ ነበር። ሙከራ ያለ በሙከርኩት ነገር ምንም አልተሰማኝ። ያው ምሰራውና ያዘጋጀውትና ሰዓቱ ተመጣጣኝ አልነበረም ለኔ። በዛ ሁኔታ ሰዓት ስላጠረኝ የጀመርኩት ምግብ ሳልጨርስ አቋርጬ ውጤቱ ደስ ይላል። ያው ያበረታታል ከታይ ለመሞከር ጥረት እናደርጋለን። በዚህ አጋጣሚ መናገርና ማስተላለፍ የምፈልገው በመጀመሪያ ለታላቅ እህቴ በቀለች አሰፋ ትባላለች ይሄ ምግብ ዝግጅት እንድማር ያደረገችኝ እሷ ነች። በዚህ በምግብ ዓለም ውስጥ እንድሰራ ያደረገችኝ እሷ ነች። ከዛ ሲከተል ደግሞ ባለቤቴ ምንጊዜም ከጎን ያለች ከምንም በላይ መወዳት ለማንኛውም ነገር ድጋፍና ብርታት የምትሰጠኝ ሰላማዊት ፍቃዱ እጅግ ከልብ ላመሰግናት እፈልጋለሁ። ማሸነፍም መሸነፍም ያለ ስለሆነ ያው ዋናው እውቀቱ ነው። አለማሸነፍም እዚህ ጋር መገኘቱ ራሱ ትልቅ ነገር ነው። በዚህ አጋጣሚ እኔ ሼፎችን የሚገባውን ቅደም ተከተል ከኛ ተሞክሮ ወስዳችሁ ያው እንድትወዳደሩ ነው የምለው።
ትንሽ እንትን በማለቴ ተሰምቶኛል። ቢያንስ ሁለተኛ ዙር እንኳን ደርሼ ምናምን ሚለው ነበር እኔ ያሰብኩት ማለት ነው። እንጂ እንደዚህ መጀመሪያ ዙር ላይ በመሰናበቴ ለኔም ተሰምቶኛል። እና ያው በዚህ አጋጣሚ ደግሞ ልጆቼ ናቸው እንትን ያሉኝ ትንሽ ይከብዳል። እና ያው ስራ ላይ ተሰራለ ግን እዚህ ስትመጣ ሌላ ሰው ነው የሆንኩትኝና ትንሽ ከብዶኛል። ያው ሁለቱም ሼፎች የሰጡን አስተያየት እዚህ ያሉት ብቻ ሳይሆን በየቤታችሁ ያላችሁ ምርጥ ገበታ ወዳጆች እንደተማራችሁበት ምንም ጥርጥር የለም። እኔ ግን አንድ ነገር መጨመር ፈልኩኝ። እናንተ በየሰራ ቦታችሁ ላይ እርግጠኛ ነኝ ጥሩ አምራቾች ጥሩ ሰራተኞች ልናችሁ ግልጽ ነው አያያዛችሁ ያስታውቅ ነበር። ይሄ ግን የፍርሃት ነገር የሚባለው ነገር ወደፊት ምን ተመጥቶ ተወዳዳሮች አሶግዳችሁ መምጣት አለባችሁ። ለእንደዚህ አይነት ውጤት ከመዳረጋችሁ ይሄንን ነገር ከጭንቅላታችሁ አውጡ። ብዙ ኮሜንት ላይ ካሜራ ፈርቼ የሚለው ነገር በብዙ ተወዳዳሮች ዘንድ አለ። ስለዚህ ያንን ነገር አስቀርታችሁ መምጣት አለባችሁ። በሼፎቹ መካከለ የተደረገው የምርጡ ገበታ ውድድር ሁለተኛ ዙር ሳይኖር በመጀመሪያው ዙር እንዲዳኞችን አስተማሪውን አስተያየት ሰጥተው በዚህ ሁኔታ ተጠናቀቀ። እስከ ሳምንት መልካም ሳምንት ሼፍ ዚ ነኝ።